ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ተከታታዮች በዛሬው ዕለት ባዮሎጂ ቻፕተር 4ን ጀምረን ነበር። በዚህ ፓርቱን ስለ ባዮ ኢነርጄቲክስ ኤንድ ባዮሳይንቲሲስ ሚለውን ምና ይሆናል። ከዛ በፊት ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ቀጥታውን ወደ ትምህርታችን እናልፋለን። ሜንሊ በዚህ ቶፒክ ምናየው ስለ ሴሉላር ሪስፓይሬሽን ኤንድ ፎቶሲንቴሲስ ይሆናል። እንጀምር። So cellular respiration, most living organisms obtain energy by breaking down organic molecules during cellular respiration. Cellular respiration is to harvest electrons from carbon compounds such as glucose and use the energy to make ATP. And ATP is used to provide immediate energy for cells to do work. So this catabolic process can be divided into 3 phases. Mainly አብዛኛው ኦርጋኒዝሞች ኢነርጂን የሚያገኙትን ኢነርጂ ብሬክ ዳውን አድርገው ለሴሉላር ሪስፓይሬሽን ዱሪንግ ሴሉላር ሪስፓይሬሽን ብሬክ ዳውን አድርገው ኤቲፒ ፎርም ነው የሚጠቀሙት። This means ATP used to provide immediate energy for cells to do work. ስለዚህ ለምሳሌ ኢነርጂ በሰውነታችን ውስጥ ያለው ኢነርጂ ልክ ግሉኮስም አለ ኤቲፒም አለ። ለምሳሌ ግሉኮስን ልክ ባንክ ቤት እንዳስቀመጥነው ገንዘብ አድርገን ልናይ እንችላለን። ኤቲፒን ደግሞ ኪሳችን እንዳለ ብር አድርገን ብንቆጥር ቶሎ ማግኘት ምንችለው ኢሚዲየት የሆነው ኤቲፒ ነው። ወዲያው ልናገኝ እንችላለን ኪሳችን ካለ ገንዘባችን። ነገር ግን ባንክ ቤት ካለ ስቶር ያደረግነው ሲሆን ግሉኮስ እንላለን። ስለዚህ ATP is used to provide immediate energy for cells to do work. ስለዚህ ባስፈለገን ጊዜ ኢነርጂ ሰውነታችን ኢነርጂ ሲፈልግ ወዲያው ኢነርጂ የሚሰጠን in the form of ATP ነው, because this is immediate ነው። በዚህ በሴሉላር ሪስፓይሬሽን ይሄ ATP ራሱ እንዴት ነው ፎርም የሚሆነው ሚለውን እያንዳንዱን እናያለን። ካታቦሊክ ፕሮሰስ በ3 ፌዝ ነው ከፍለን የምናየው። የመጀመሪያው ሃይድሮላይሲስ ምንለው ነው። ላርጅ ኮምፕሌክስ የሆኑትን ብሬክ ዳውን የሚያደርግልን This chemical reaction occur during this stage do not release much energy. ብዙ ኢነርጂ ሪሊዝ አያደርግም። ፌዝ 2 ላይ this building blocks are usually oxidized to common intermediate. ለምሳሌ አሴታይል ኮኤ ልናይ እንችላለን። ፌዝ 3 ላይ ለምሳሌ ሲትሪክ አሲድ ሳይክል ምንለው ልናይ እንችላለን። ሲትሪክ አሲድ ሳይክል ወይንም ኬልቪን ሳይክል ምንለው ነው። ከዛ ቀጥሎ ኤሌክትሮን ትራንስፖርት ወይንም ኦክሲዴሽን ፎስፎሪሌሽን ምንለው ሶስተኛው ፌዝ ላይ ምናየው ነው። እነዚህ በ3 ፌዝ ካታቦሊዝምን ወይንም ሴሉላር ሪስፓይሬሽን ምንለውን እንዴት ኢነርጂ ካታቦላይዝድ ሆኖ ATP ፎርም ያደርጋል ሚለውን በ3 ፌዝ ነው ምናየው። አሁን ወደ ሐሳባችን ስንመለስ ሴሉላር ሪስፓይሬሽን ኦከር ኢን 2 ሜን ፓርትስ። በሁለት ፓርት ነው፣ ግላይኮላይሲስ እና ኤሮቢክ ሪስፓይሬሽን ምንለው። ኤሮቢክ ስንል ኦክሲጂንን ይፈልጋል፣ አኔሮቢክም ስላለ ነው። አኔሮቢክ አብሰንስ ኦፍ ኦክሲጂን ሲኖር ምንገለገለው ነው። ግላይኮላይሲስ ሁለቱም ጋር አለ፣ ኦክሲጂን ሲኖርም ሳይኖርም ግላይኮላይሲስ አለ። the first stage is glycolysis which is anaerobic process ነው። ሜንሊ ኦክሲጂን ስለማይፈልግ ግላይኮላይሲስ ምንለው anaerobic process which is do not require oxygen. ኤሮቢክ ምንለው include Krebs cycle electron transport chain ኤሮቢክ ነው። ምን ማለት ነው? ኤሮቢክ ስንል ኦክሲጂንን ይፈልጋል። ሶ በዚህ ሴሉላር ሪስፓይሬሽን የመጀመሪያው ስቴፕ ግላይኮላይሲስ ምንለው ነው። ግላይኮላይሲስ ወይንም አኔሮቢክ ሪስፓይሬሽን ይካሄዳል። ግላይኮላይሲስ ላይ የሚካሄዱት ወሳኝ ፖይንቶችን ብቻ ነው የምናየው። በዚህ ግሉኮስ ኢዝ ኪ ሜታቦላይት ኢን ሜታቦሊዝም። ሶ እነዚህ ግሉኮስ ወሳኝ ነገር ስለሆነ ግላይኮጂን ኢዝ ፖሊሜሪክ ስቶሬጅ
form of glucose in human በተለይ ግላይኮጂን ፎርም ነው ኢነርጂን ስቶር የምናደርገው ግሉኮሳችን ስቶር ሆኖ በአንድ ፎርም ሲሆን ግላይኮጂን ሆኖ ነው ለአይተናል በተለይ ለፕላንት ሲሆን ስታርች ለሂውማን ለግላይኮጂን እንደሆነ ከዚህ በፊት እናውቃለን ሶ እነዚህ ግሉኮሶች ስቶር የሚሆኑት በግላይኮጂን ፎርም ነው Glycogen is synthesized when glucose supply is high and its degradation helps to maintain blood glucose level when we are fasting. So በዚህ ጊዜ ያገለግልናል ማለት ነው። አሁን the first step in degradation of glucose is glycolysis ነው። ግሉኮስን ዲግሬድ አሁን ማድረግ ጀመርን ወደ ATP ፕሮዳክት ለማምጣት ነው። ግላይኮላይሲስ ይባላል። ግሉኮስ ወደ ፓይሩቬት ሲቀየር ግላይኮላይሲስ ምንለው ነው። ይሄ ሜን ፐርፐዙ ጀነሬሽን ኦፍ ATP ለማግኘት ነው ማለት ነው። ግላይኮላይሲስ through the complete oxidation of pyruvate ነው። ፓይሩቬትን ነው ፎርም የሚያደርግልን the common pathway for glucose degradation to pyruvate is found in animals, plants and microorganisms ላይም አለ ግሉኮስ ወደ ፓይሩቬት ሲቀየር ያለው ነው። ይሄ ደግሞ በብዛት ኤሮቢክም ነው አስዌለስ አናኤሮቢክም ነው ሁለቱንም ነው የሚይዘው። ቴክስ ፕሌስ የሚያደርገው ደግሞ ግላይኮሊሲስ ሳይቶፕላዝም ላይ ነው ሜንሊ እና ዱ ኖት ሪኳየር ኦክሲጅን ስለዚህ ይሄን በብዛት ማወቅ አለብን። ቀጥለን ፓይሩቬት intended for complete degradation is transported to mitochondria ቀጥሎ ወደ ማይቶኮንድሪያ ነው የሚሄደው። አሁን በብዛት ቀጥታ ግሉኮስ ያልገባበት ምክንያት ኢነርጂ በዚህ ፎርም ያለው ሲምፕለስ ስላልሆነ ሪአክሽኑን ማካሄድ ስለማይችል ወደ ሊስት ወደ ፓይሩቬት ከተቀየረ በኋላ ነው። ሶ ዲስ ፓይሩቬት ዲካርቦክሲሌት ሆኖ ወደ አሴታይል ኮኤ ይቀየራል በምን ኢንዛይም ፓይሩቬት ዲሃይድሮጂኔዝ በሚባል ኢንዛይም። ግሉኮስ ወደ ፓይሩቬት ተቀየረ በግላይኮሊሲስ then this pyruvate decarboxylate ሆኖ ወይንም ዲካርቦክሲሌት ሆኖ ካርቦን ዳይኦክሳይድ ሪሙቭ ሆኖ ወደ አሴታይል ኮኤ ይቀየራል። ኢንዛይሙ ደግሞ ፓይሩቬት ዲሃይድሮጂኔዝ ምንለው ነው። ሶ acetyl CoA is completely degraded in citric cycle. So TCA ምንለው ነው። Tricarboxylic acid TCA cycle tricarboxylic acid ምንለው ነው። This hydrogen is produced when there is no gases but bound to co-substrates NADH እና FADH ምንለው ነው። mainly እዚህ ላይ ያየነው glycolysis አየን። then these ወደ ሊንክ ሪአክሽንም የሚመራን ነው። አሴታይል ኮኤ ከፓይሩቬት ዲካርቦክሲሌት ሲሆን ወደ አሴታይል ኮኤ ይቀየራል። ሜንሊ ለዚህ የሚያስፈልገን ኢንዛይም ፓይሩቬት ዲሃይድሮጂኔዝ እንደሚባል ማወቅ አለብን። ቲሲኤ ሳይክል የሚለውን ደጋግመን በኋላ ላይ ስለምናየው ምን ማለት ነው ትራይ ካርቦክሲሊክ አሲድ ሳይክል ማለታችን እንደሆነ ከወዲሁ ማወቅ አለብን። then አሁን if glucose is available in excess of immediate needs glycogen is already stocked up to capacity so it will still broken down by glycolysis and pyruvate dehydrogenase to acetyl CoA ይሆናል። however acetyl CoA then will not be oxidized but it will instead be used for fatty acid synthesis ነው። ይሄ acetyl CoA oxidized አይሆንም ነገር ግን ለፋቲ አሲድ synthesis occur in the cytosol of the cell in the liver and fat tissue በሊቨራችንም በፋት ቲሹ ላይ ይሄ ፋቲ አሲድ synthesis የሚሆነው ኦከር የሚያደርገው የት ነው ሳይቶሶል ነው። ይሄን ያዙት። then አሁን ለምሳሌ ቀጥለን የምናየው ግላይኮላይሲስ ሜንሊ በምን ፕሮሰሶች ነው የሚያልፈው ሚሊዮን በዲቴል እናያለን።
Glycolysis involves 10 enzymatic reaction 10 ወሳኝ ስቴፖችን ሪአክሽኖችን ያካሂዳል። የመጀመሪያው phosphorylation of glucose at carbon 6 የመጀመሪያው phosphorylation of glucose at carbon 6 by hexokinase ይሄ ኢንዛይሙ ነው። then form የሚያደርገው ግሉኮስ 6 ፎስፌት ነው። የመጀመሪያው ግላይኮላይሲስ ወደ ፓይሩቬት ከመሄዱ በፊት 10 ስቴፖችን ሪአክሽኖችን ካረገ በኋላ ነው። የመጀመሪያው ፎስፎራይሌሽን ኦፍ ግሉኮስ አለ አት ካርበን 6 ላይ ሄክሶኪኔስ በሚባል ኢንዛይም then ግሉኮስ 6 ፎስፌት ይፈጥርልናል። የመጀመሪያው ነው። so then the second is ይሄ የተፈጠረው ግሉኮስ 6 ፎስፌት ወደ ፍሩክቶስ 6 ፎስፌት ይቀየራል። ለዚህ የሚያስፈልገን ኢንዛይም ፎስፎሄክሶ አይዞመሬዝ ይባላል። then the third one is phosphorylation of fructose 6 phosphate to the 1,6 biphosphate fructose 1,6 biphosphate ይቀየራል። በምን በፎስፎፍሩክቶኪኔዝ በሚባል ኢንዛይም then ከዛ ቀጥሎ ደግሞ the cleavage of fructose 1,6 biphosphate by aldolase በሚባል ኢንዛይም ክሊቭ ይደረጋል ወይም ይሰባበራል። ይሄ እዚህ ጋር ሲሰበር ግላይሰር አልዲሃይድ 3 ፎስፌት 2 ግላይሰር አልዲሃይድ 3 ፎስፌትን ይፈጥርልናል። ይሄ ወሳኝ ሪአክሽን ነው። ክሊቬጅ ኦፍ ፍሩክቶስ 1,6 ባይፎስፌት ክሊቭ የሚያደርገው በአልዶሌዝ በሚባል ኢንዛይም ሆኖ ሁለት ፕሮዳክት ይሰጥልናል። የመጀመሪያው ዳይሃይድሮክሳይል አሴቶን ፎስፌት እና ግላይሰር አልዲሃይድ 3 ፎስፌት። ይሄ ፋርዘር በኋላ ላይም ይሄ ዳይሃይድሮክሳይል አሴቶን ፎስፌት ምንለው መልሶ ወደ ግላይሰር አልዲሃይድ 3 ፎስፌት ይቀየራል። and the fifth step is the isomerization of dihydroacetone phosphate to a second molecule of this ወደዛ ይቀየራል። በምን በትራዮስ ፎስፌት አይዞመሬዝ በሚባል። ከዛ ቀጥሎ the sixth one is dehydrogenation and concomitant phosphorylation of glyceraldehyde 3 phosphate ወዴት ይቀየራል? 1,3 biphosphoglycerate ይቀየራል። ከዛ ሰባተኛ ስቴፕ ጋር ስንመጣ transfer of this 1 phosphate group from 1,3 biphosphoglycerate ወደ ADP ይቀየራል። ለዚህ የሚያስፈልገን ደግሞ ኢንዛይም ፎስፎግላይሰሬት ኪኔስ የሚባል ነው። እዚህ ላይ ATPም ይፈጠራል። መልሶ ደግሞ 3 phosphoglycerate ይፈጠርልናል። then the eighth one is isomerization of 3 phosphoglycerate ወደ 2 phosphoglycerate ይፈጠራል by phosphoglycerate ሙቴዝ በሚባል PGAM በሚባል አይዞመራይዝድ ይደረጋል። then ቀጥሎ the ninth one is the dehydration of 2 phosphoglycerate to phosphoenol pyruvate by enolase በሚባል። ይሄ ሁሉ ሪአክሽን ከተካሄደ በኋላ transfer of phosphate group from phosphoenol pyruvate to ADP by pyruvate kinase በሚባል and yield the second molecule of ATP ሁለት ATP ተፈጠረ። የመጀመሪያው ቅድም እንዳየነው at step 7 ላይም አንድ ATP ተፈጠረን። then the second is ሌላኛው ደግሞ ሪአክሽን ስቴፕ 10 ላይ ተፈጠረ። ሶ ፋይናሊ አሁን ሳብስትሬት ሌቨል ፎስፎራይሌሽን ምንለው ነው ግላይኮላይሲስ። እዚህ ፎርም የሚያደርገው
now forms a pyruvate and ATP by means of enzyme pyruvate kinase በሚባል these serve as additional regulatory steps similar to phosphoglycerate kinase step በሚባል ነው በዋናነት በዋናነት እዚች ጋር ስቴፑ ላይ እንደምናየው ሁለት ATP ተፈጥሮልናል at start reaction ከመጀመራችን በፊት ሌላ ATP ያስፈልገናል ወስደን ነበር 2 ATP then እሱ net ATP net 2 ATP ነው ፎርም የሚሆነው in the case of glycolysis ይሄን መያዝ አለባችሁ biochemical logic for the presence of regulatory steps ሚለው ሐሳብ አለ አሁን ቀጥለን ቅድም ያወራነው ሪአክሽን ዝርዝር በሙሉ ሳመራይዝ በሚያደርግልን በዚህ ግራፍ በዚህ ፒክቸር ፊገር ስናይ የግላይኮላይሲስ በግላይኮላይሲስ ያካሄድናቸውን ሪአክሽኖች በሙሉ በዚህ ሳመራይዝ እናደርጋለን ይሄኛው መጨረሻ ላይ ፓይሩቬት ነው ፎርም የሚያደርግልን እነዚህ ደግሞ የሄደባቸው ስቴፖች ናቸው በተለይ ስቴፕ እነዚህ ስቴፖች ግሉኮዝ ወደ ፓይሩቬት ሲቀየሩ ያሉት ስቴፖች ባጭሩ በዚህ ፊገር ቅድም ያወራነውን በሙሉ እዚህ ላይ ማየት እንችላለን ለምሳሌ ስቴፕ 1 ላይ ግሉኮስ ወደ ግሉኮስ 6 ፎስፌት ይቀየራል ያልነው 2 አለ 3 ኤን ፊገሩን በማየት ባጭሩ ማስታወስ ይቻላል then the second one is TCA cycle and ETC ምንለው ወይንም ኤሌክትሮን ትራንስፖርት ቼን እና TCA cycle ምንለውን one phase of pyruvate it enters to TCA cycle for complete oxidation አሁን ፓይሩቬት ተፈጠረልን ከግሉኮስ ወደ ፓይሩቬት ተቀይሮ በግላይኮላይሲስ ፓይሩቬቱ አሁን ደግሞ ወደ TCA cycle ይገባል for oxidation በዚህ ጊዜ ፓይሩቬት ወደ አሴታይል ኮኤ ይቀየራል then enzyme complex converts pyruvate ወደ አሴታይል ኮኤ ሲፈጥር እነዚህ ቼንጆች አሉ ለመጀመሪያው decarboxylation of pyruvate formation of acetyl group and linkage of acetyl group to coenzyme A forming acetyl CoA እነዚህ ሶስቱንም ወሳኝ የስቴፖችን ሪአክሽን ቼንጆችን መያዝ አለባችሁ በተለይ ፓይሩቬት ወደ አሴታይል ኮኤ ሲቀየር እነዚህ ኬሚካል ቼንጆች ወሳኝ የሆኑ ኬሚካል ቼንጆች ይፈጠራሉ የመጀመሪያው ዲካርቦክሲሌሽን ኦፍ ፓይሩቬት ምንለው ወይንም ካርቦን ዳይኦክሳይድ ሉዝ ሲሆን ሁለተኛው ፎርሜሽን ኦፍ አሴታይል ግሩፕ ፎርም ሲሆን ሶስተኛው ሊንክ ሲሆን አሴታይል ግሩፕ ከኮኤንዛይም ኤ ጋር ሊንክ ሆኖ አሴታይል ኮኤ ሲፈጥር ማለት ነው ዘን ቀጥለን ትራይካርቦክሲሊክ አሲድ ወይንም TCA ሳይክል ምንለው ወይንም ደግሞ ክሬብ ሳይክል ምንለው ልንለው እንችላለን so it's also called Krebs cycle ወይንም citric acid cycle ምንለው ነው እዚህ ላይ ወሳኝ ሪአክሽናችን ላይ አሁን ሶስተኛ ስቴፕ ደርሰናል ፌዝ 3 it serves for two purposes for bioenergetics and biosynthesis ለምሳሌ bioenergetics ምንለው this carry out complex degradation of acetyl group in acetyl CoA to carbon dioxide resulting in releasing of energy ATP and reducing power NADH and FADH so እዚህ ላይ ወሳኝ በክሬብ ሳይክል በባዮኤነርጄቲክስ
oxidize 2 carbon unit and produce 2 carbon molecules, 1 molecule of Gp and high energy electron in the form of NADH and FADH ነው። ይሄን መያዝ አለባችሁ። ሶ ስቴፖቹን አሁን ስቴፖቹ የሚከተላቸው ስቴፖች ምንድን ናቸው? ለምሳሌ በዚህ ፊገር ማየት እንችላለን። አሴታይል ኮኤ አለ እዚች ጋር እንደምናየው then release carbon dioxide and form citrate which 6 carbon ነው። then እነዚህን ስቴፖችን ሁሉ ያልፋል። ቀጥሎ ደግሞ አይዞሲትሬት ምንለውን ሶ መጨረሻ ላይ ሄዶ ነው ማለትን የሚፈጥረው። ኢንዲስ መልሶ ወደ ቀደመው አሴታይል ኮኤ ሪአክሽን ይፈጥራል። ይሄ ክረብስ ሳይክል ምንለው ወይንም ደግሞ ቲሲኤ ሳይክል ምንለው ነው። ሁለተኛው ባዮሲንቴሲስ ላይ it supplies precursors for several biosynthetic pathway of amino acids እነዚህ pyrimidines and purines ምንላቸው ላይ it supplies several biosynthetic pathways so በሁለቱም ወይ ያየነው ነው። አሁን የሴሉላር ሪስፓይሬሽን ወሳኝ ከሆነው ኤሌክትሮን ትራንስፖርት ቼን which is oxidation phosphorylation ምንለው የመጨረሻው ነው። ይሄ ሴሉላር ሪስፓይሬሽን ላይ ወሳኝ ከሚባሉት ነው። አሁን ይሄን so as NADH and FADH electrons the energy carry converted to NADH releases and FAD and H ion are released into mitochondrial matrix. So this is the whole ስለ ኤሌክትሮን ትራንስፖርት ቼን ያለውን ፕሮሰስ the whole የሚያሳይልን ነው። So the last reaction of this cellular respiration ነው። በዚህ ሪአክሽን መጨረሻ ላይ 36 ATP ፎርም ይሆናል። ይሄን ኤሌክትሮን ትራንስፖርት ቼን this basic reaction በተለይ እዚህ ላይ ATP synthesis ቅድም እንዳየነው NADH FADH so this is the whole overview of this reaction። ይሄን ሁሉ ስቴፖችን አሁን ለምሳሌ በሴሉላር ሪስፓይሬሽን ያየናቸው አራቱም ወሳኝ ስቴፖች ሳመራይዝ ላርግ። የመጀመሪያው ግላይኮላይሲስ የምንለው ነው። ግሉኮስን ወደ ፓይሩቬት የቀየረው then ቀጥለን it's link reaction ምንለው አለ። ፓይሩቬት ወደ አሴታይል ኮኤ የሚቀየርበት then አሴታይል ኮኤ ወደ ክሬብስ ሳይክል የሚገባበት አለ። ከዛ ቀጥሎ ከክሬብስ ሳይክል ቀጥሎ
this the final is electron transport chain. So this electron transport chain and chemiosmosis ላይ finally አልፎ ነው 36 ATP ፎርም የሚሆነው ማለት ነው። is the whole about cellular respiration. when you come to biosynthesis ከሚለው አሁን አጠር አድርገን ስለ ፎቶሲንቴሲስ እኒ ፎቶሲንቴሲስ እንደምናውቀው እጽዋቶች ምግባቸውን የሚያዘጋጁበት ነው። ግሪን ፒግመንት ወይም ክሎሮፊል በመጠቀም ነው ምግባቸውን የሚያዘጋጁት። ይሄኛው አሁን ለምሳሌ ይሄ ሪአክሽን የምታዩት ሪአክሽን is photosynthetic reaction ነው። so the whole እንደምናየው ነው ላይት ኢነርጂ ያስፈልጋል ፎቶሲንቴሲስ ላይ መጨረሻ ላይ those reactions በዚህ ሪአክታንት እና ፕሮዳክት ሳይድ ያሉትን የሪአክሽኑን this ሪአክታንቶችን እና ፕሮዳክቶችን መለየት ያስፈልጋል። this all about photosynthesis። ለምሳሌ the photosynthetic apparatus አለ ፕላስቲድ ምንለው so this plastid አለ in their cytoplasm. this contain pigment which store nutrients. ይሄ ፒግመንት ኒውትሪየንት አለው and photosynthesis occur in chloroplast ነው in grana and stroma regions። ሁለቱም ለምሳሌ ላይት ዲፔንደንት ፎቶሲንቴሲስ ሪአክሽን አለ ላይት ኢንዲፔንደንት አለ ለነዚህ ያገለግሉናል። so this is ልክ ለሴሉላር ሪስፓይሬሽን ማይቶኮንድሪያ እንዳልነው ለፎቶሲንቴሲስም ክሎሮፕላስት እንላለን። so this is ክሎሮፕላስት ፒክቸር ለማሳየት የተሞከረው ነው። ስትሮማ አለ ታይላኮይድ አለ ግራነም ኢነር መምብረን አውተር እነዚህ አሉ። ፒግመንቶች አሉ ክሎሮፊልስ is green pigment so ክሎሮፊል ኤ ቢ ቤታ ካሮቲን ምንለው አለ። so አሁን ለምሳሌ ካሮቲኖይድስ ምንለው what's carotenoids is red orange or yellow colored pigment. these absorb bluish green light በተለይ ብሉሽ ግሪን ላይት አብዞርብ የሚያደርግ የትኛው ነው ካለ የተባለን ካሮቲኖይድ እንደሆነ መለየት ይገባል። and phycobilins ምንለው this blue pigment absorb wavelengths of light that are not as well as absorbed by chlorophylls and carotenoids. እነዚህን ሁለቱን መለየት ይገባል። so and when we come to reaction center photosynthesis unit ለምሳሌ light dependent reaction አለ which means when photon of light hits the reaction center a pigment molecule such as chlorophyll release electron ያረጋል light dependent reaction ጊዜ and light independent or dark reaction ምንለው ካልቪን ሳይክል ምንለው ነው። this produce ATP and NAD pH ነው። አሁን ፎቶሲንቴሲስ ላይ NADH አይደለም NADPH ለሴሉላር ሪስፓይሬሽን NADH እነዚህን መለየት ያስፈልጋል። ሃይላይትሊ እያየን ነው ሜንሊ ዲቴሉን እናንተም እንድታነቡት ነው። ካልቪን ሳይክል አጠር አድርገን ለምሳሌ ሩብሎስ ባይፎስፌት አለ ይሄ ወደ 3 ፒጂ ሲቀየር ሩቢስኮ በሚባል ነው ኢንዛይሙ ሩቢስኮ ነው። so 3 ስቴፖች አሉ። fixation is the first step, the next step is reduction and the third step is regeneration. እነዚህ 3 ስቴፖች የካልቪን ሳይክል ወሳኝ ስቴፖች ናቸው። ምናልባት ስትጠየቁ fixation is the first, reduction is the second and regeneration is the third step in ካልቪን ሳይክል ማለት ነው። so ቀጥለን እስኪ C4 and CAM C3 ፕላንት ምንላቸው ምንድን ናቸው? ለምሳሌ C4 plants help
plants maintain photosynthesis ናቸው። C4 ምሳሌ ለምሳሌ sugar cane corn የC4 plant ምሳሌ ልንጠቅስ እንችላለን። እነዚህ C4 plants keep their stomata closed during hot days while 4 carbon compounds are transferred to special cell where carbon dioxide enters the Calvin cycle. This allows for sufficient carbon dioxide uptake while simultaneously minimize water loss. ስለዚህ እነዚህ C4 ምንላቸው በብዛት የሚታወቁት water lossን በማድረግ these plants fix carbon dioxide into 4 carbon compound አድርገው ነው ፊክስ የሚያደርጉት C4 ፕላንቶች። ሶ C4 ፕላንት ላይ ለምሳሌነት ሹገር ኬን አይተናል፣ ኮርን የሚለውን አይተናል። የሸንኮራ አገዳ የC4 ፕላንት ኤግዛምፕል ነው። ካም እንለው አለ CAM እንለው። ይሄ ደግሞ ለምሳሌ ኢትስ አዳፕቲቭ ነው፣ ዴዘርት ላይ ያሉ። ይሄ የሚያካሂደው ዱሪንግ ናይት አትሞስፌሩ ኩል ስለሚሆን ናይት ላይ this fix carbon dioxide into organic compound ነው። during day ካርበን ዳይኦክሳይድን ሪሊዝ ነው የሚያደርገው፣ ናይት ላይ ነው አብዞርብ የሚያደርገው ፊክስ የሚያደርገው ካም ፕላንት። this pathway is also sufficient for carbon dioxide uptake and water loss ምንለው ነው። ለምሳሌ አናናስ ማየት እንችላለን ካም ላይ። ሶ ሜታቦሊክ ዲስኦርደር ዲያግኖሲስ ኤንድ ትሪትመንት ሚለውን በፓርት 3 ብናይ የተሻለ ይሆናል። ስለተከታተላችሁን እናመሰግናለን። ለዛሬ በዚህ ብቃን። ቻናላችንን ሰብስክራይብ ማድረጋችሁን እንዳትረሱ። ሰናይ ጊዜ። ባይ ባይ።